በት ያጭር መልእክት መቀበያ ስልክ ቁጥራችን እንደሚከተለው ነው 00491722666944 ነው ቁጥሩን ደግመዋለሁ 00491722666944 ነው SMS ላኩልን በደስታ እንቀበላለን መልሰንም ለአድማጮች እናሰራጫለን ተሳተፉም እናሳተፋችኋለን የምትከታተሉት ከጀርመን ቦን ከተማ ክራይን ወንዝ አቅራቢያ ከዋናው ስቱዲዮ ሚስተራጫውን የለተ እሁድ ዝግጅታችንን ነው በቀጣዩ የመዝናኛ ዝግጅታችን እንግዳችን ሆኖ የቀረበው ሰው ከመጽሔት አዘጋጅነት ወደ መጽሐፍ አሳታሚነት የተሸጋገረ ደራሲ ነው ባሳተመው መጽሐፉ ላይ ብዙዎቻችን ከለመድነው ምስል ውጪ በአዲስ መልክ ዳግማዊ አጤ ቴዎድሮስ ቀርቧል ታዲያ በተለመደው ሹሩባቸው ሳይሆን ዘውድ ደፍተው ካባ ደርበው ነው የሚታዩት ጥር 6 ቀን 1811 ዓመተ ምህረት ተወለዱ ሚያዚያ 6 ቀን 1860 ዓመተ ምህረት አረፉ 49 ዓመታቸው አባታ ተካሳ ዳግማዊ አጤ ቴዎድሮስ ሙሉ ዝግጅቱን ተክለዋላ አጠናክሮታል እንከታተለው ይገርማል በተጠቀሱት ሁለት ወራት 6ኛው ቀን ላይ ሰው ተፈጠረ በሚባልበት ዕለት የኒ ሰው ልደትም ህልፈተ ህይወትም ማጋጠሙ ዘንድሮ በርሳቸው ላይ ባተኮረ አንድ መጽሐፍ ሳቢያ ልዩ መታሰቢያ ተደርጎላቸዋል ወደፊት ግን በያመቱ አንድ ቀን በድቦ ዝካሪ ማድረግ አስፈልጋይ ነው መባሉ ሰምቻለሁ ጤና ይስጥልኝ እንደምሰናበታችሁ በዛሬው የዚህ ክፍለ ጊዜ ዝግጅት አንድ ጎልማሳ ደራሲ ጋብዘናል በተከታዩ ግጥሙ ወደ ጩኸቱ እናመራለን ያገር ፍቅር ሰዓት ያንገበገበው አፈሩን አጥቶ መድፈን እየሰራው ስካውን ወንድ የለም ካሳኔ ይተካው የጦር ገበሬው ቴዎድሮስ የመሰለ ለኢትዮጵያ አንድነት መሰረት የጣለ ሰዎች መሰሪ እሱ ያልተታለለ ስሙ እንዳይነሳ ቢደለስ ቢሰረዝ ገለባብጦት ወጣ እንኳን ሊደበዝዝ መቼም አያልቅበት አቤት የአምላክ ስራ ይነገር ጀመረ ሙዚየም እንዲሰራ ከመቶ ዓመት በፊት ከዚያም ቀደም ብሎ መንገድ ሰርቶ ነበር መሬቱን ደልድሎ ብዙ አቅዶ ነበር አገር ለማሳደግ ባንዶች ተረባርበው እነሱን ታደግ ጠላት መርተው መጡ እነዚያ ጉግ ማንጉግ አቀዶ ነበር እጁን ሊይዙ እነርሱ እጁን ግን አልያዙት እርሱን እስከነብሱ ጥይቱን ጠጥቶ ሙቶ ጠበቃቸው ጀግና ይማረከም ብሎ ስቆባቸው ታጠቅ ብሎ ፈረስ ካሳ ብሎ ሰባ ታጠቅ ብሎ ፈረስ ካሳ ብሎ ሰባ አርባር ይሸበራል በኢየሩሳሌም Magdalafafulai, Jod Barakata. Magdalafafulai, Jod Barakata. Yes, it's on and now come one and so much. Amare Afele Beshaw, Castravich. Befit, Gook Sites in Mercedes, Los Angeles, United States, Tazagaj in the Nabara, Tawasal. መቼና እንዴት ነው ከመጽሔት አዘጋጅነት ወደ መጽሐፍ ደራሲነት የተሸጋገረው? ከመጽሔት አዘጋጅነት ወደ መጽሐፍ ማሳተም የተሸጋገርኩት በብዙ ኢትዮጵያውያኖች ግፊት ነው። በነገራችን ላይ እኔ ከአይኔና ከጆሮዬ ጋር የተባለው መጽሐፍ የጻፍኩት በ1979 ዓመተ ምህረት ካርቱም ሱዳን እያለሁ ነው። ነገር ግን የታተመው በ2001 ዓመተ ምህረት ነው። መጽሔቱን በማዘጋጅበት ሰዓት ብዙ ጊዜ የምጽፈው ታሪክ ነክ ነገሮች ስለነበሩ ይህን አስመልክቶ ጥር 5 ቀን በ1996 ዓመተ ምህረት ከአንተ ጋር ባደረግነው ቃለ ምልልስ የሰሙ አድማጮች መጽሐፍ እንደዚህ ብዙ ጥያቄ ያደርጉልኝ ነበር በአድራሻ ይልኩልኝ ነበር በተለይም አሁን በከዚህ ዓለም በሞት የተለዩት ፕሮፌሰር ተሾመ ተገብሬልና ፕሮፌሰር ንጉሴ አየለ እና ተሰባጫው አቶ በሪው አስፋው አቶ መስኩ በላይና አቶ ሹመት ሲሻል ሌሎችም ኢትዮጵያውያን ናቸው ግፋበት መጽሔቱን ተውና ወደ መጽሐፍ ተሸጋገር የሚለው ግፊት ነበር ከዛም በኋላ مصحفت أسانت محل زرزر لتشل على كأرستاتشو كار؟ أو بمجمرة أو كتمن دالك بافرات إنتهاز تين عمل تمر كاتم يجادلو أو كتارك هاي لبولدر نو سوينا تمو كويتو بيوانم كذا كتلو كيف يا إسوس ليت كين يبتدي من تنين سلطاني من جنات ميلنا كذا أم كتلو بيتكستيان سوريا لاي زو متكونا كتبوسنا بريه لزامر سكرلوس كيرنو ولا ما نبتكن كيرنو يميلنا كذا بمكتل حسب يتبيا كان هون لينيا لإثيوبيا ملينيوم دموع زكاة جهود يخلطشها متعدد دورة بإثيوبيا يتبادل مذاهب تتقال كل مجنية تساقط كهولت وسكر مالتناو كذا نقدر كجنب الله كهمارا يميلوننا باباولوسنا بباباسات مكنيات بيتكسيان لاجيت مستوصات يميل كاراتنا توجد سبلاي داكوسيال مذاهبناو غير مجرشوا عزيزي تروح لإثيوبيا نانتم زاري يتبادلوا مذاهب لما ساتم شيالو كهولو داكوسيالو كن مسافنا يشوالله برجت يا دكوس على مسافنا سدس متوى سرسوس جسوش يالوت مسافنا هنا هون يتكاس كون عزيتي الروس ليتي بياتنا أنت مزاري منقب يميل الروس يسطبت مكيات مننا الروسون بتملكته يعني بزو تجاني كبرنا برا مسافن كذاكو بحالا بزو يدبيا إنديا يود عادك يالو إنديا يولين كسرته هجوا يدروي ماساو كامنستير ينبضروت كبور شالكا كرماي بدم كايجوت شالكا كرما بدم كايجوت بحالا هي مصحف رئيسو مهون ያለበት አጼ ቴዎድሮስ ኢትዮጵያ እናንተም ዛሬም ነገ መሆን አለበት ፈቃደኛ ከሆነ የሚለው ሲሰጡኝ እኔም ለማከብራቸውና ለማወዳቸው እሳቸው በደም ካይቄ መጽሐፍ ወረቄ ቆናይተው ተረድተው ይዘቱኝ ስለሆነ ለዛ ነው በተለይ እሳቸው ለርዕሱ መስጠት እሳቸው አስተዋጽኦ አለበት ነው ምለው በዚህ ምክንያት ነው ርዕሱን ተጠይቻለሁ አጼ ቴዎድሮስ ትናንትም ዛሬም ነገም ሲባል እንዴት ነው ኢትዮጵያውያን ምናልባት እንደገና ንጉስ ያስፈልገናል ነው ምንድነው በትክክል ያንተ አተረጓጎምና ከሄድ ይሄ መጽሐፍ በእኔ እምነት ዛሬ በኢትዮጵያ ውስጥ ችግር አለ አንድ ኢትዮጵያዊ እምነት ያለው ድርጅት አለያሙ አንድ ወንድ ለማሳሰብ ነው ወንድ ባለመኖሩ ምክንያት የኢትዮጵያ ዳር ድንበር የተደፈረ ነው የኢትዮጵያ መሬት ለሱዳን የሚሰጥ ከሆነ ማህበረሰብ የቀዳም ጉዳይ አለ ማህበረሰብ የቀዳም ለኢትዮጵያ ተዋረው ቤተክርስቲያን ራስ ብቻ ሳይሆን ኢትዮጵያን አንዳ ያደረጉትን ነገስታት እንደ ዩኒቨርሲቲ ሆኖ አስተምሯል አጼ ቴዎድሮስ ተምሮ አድገውበታል ከዚያ ምርሳቸው እንደነከሱ አጼ ተክለ ጊዮርጊስን አጼ ዮሐንስን አጼ ምኒልክን አስተምረውበታል ይሄ ገዳም ለኢትዮጵያ እንደ ዩኒቨርሲቲ ሆኖ ሲያገለግል ኖሯል አጼ ቴዎድሮስ መቅደላ ላይ ቢሞቱም ልጃቸው ራስ መሸሻ በአራተኛው አጼ ዮሐንስ ፈቃድ በ1870 ዓመተ ምህረት ወስደው አጽማቸውን አሳርፈውበታል ላሳስብ ፈልገው ዋናው ይህ ደንበሩ ይህ መሬት የማይከበር ከሆነ ይህ ያለው ትውልድ አጣቂኝ እየገባ ነው ጀግና የጀግና ስም እንዳንጠራ የጀግናውንም መቃብር አብሮ ወደ መሬቱ ጋር እንዳይሄድ ይህ ትውልድ መሬቱን ማዳን ገዳሙን ማዳን አካባቢን ማስጠበቅ የማይችል ከሆነ የአጼ ቴዎድሮስን አጽም ከማህበረሰላሲ አውጥቶ ወደ መቅደላ እንዲወስደው ለማሳሰብ ነው ከዚህ በተረፈ ደግሞ አንዳንድ ግለሰቦች በአጼ ቴዎድሮስ ታሪክ ላይ ሰፋ ያሉ መጽሐፍቶች ጽፈዋል በተለይም በታምረ ማርያም ላይ እንዲሁ በጣም ከእውነት የራቀና በተለይም እምነቱን ለሚከተሉ ሰዎች የሚያዋርድ መጽሐፍ ጽፈዋል ይህንም በተመለከተ ማሰቤ ነው መጽሐፉን የተነሳሁበት ዋናው ምክንያት ይህን ካነሳህ አይቀር አጼ ቴዎድሮስ እጅግ ተወዳጅ ዝናቸው ያው የገዘፈ ከትውልድ ትውልድ የሚተላለፍ ራያቸው የሚመጣቀ እንደነበረ በተለያዩ መጽሐፍት በተያዝሮች እየቀረበ ተመልክተናል አጼ ቴዎድሮስ በብዙዎች ዘንድ እጅግ የተወደዱ ቢሆኑ ጥቂት የሚጠሏቸው አልታጡ አንተ በመጽሐፍህ በነቂስ አውጥተህ ተችተሃል ግን እንደው ምን አይነት ሰዎች ናቸው የሚጠሏቸው ትላለህ ብዙ ኢትዮጵያኖቹ አጼ ቴዎድሮስን ይወዳሉ ያከብራሉ አጼ ቴዎድሮስን ማንሳት ማለት በእውነት ከሆነ ኢትዮጵያዊነት ማንጸባረቅ አድርገው ይወዱታል እኔም ከነሱ መካከል ነኝ የኢትዮጵያ ህዝብ የአጼ ቴዎድሮስን ውለታ ያውቃል በዚህ ምክንያቱም በአሁኑ ሰዓት በአጼ ቴዎድሮስ ካሳ የማይል መቅደላ እንደዚህ መይሳው እንደዚህ ሚል ጋዜጦች መጽሔቶች ፊልሞች እነዚህ ሁሉ ማየት ይቻላል አጼ ቴዎድሮስ እኮ ብዙ ኢትዮጵያውያኖችን አስተምረዋል በእርሳቸው የተማሩ ኢትዮጵያውያን ኢትዮጵያን መርተዋል ደጃዝማች ገብረመድህን ከአጼ ቴዎድሮስ ቀጥለው የነገሱ ባላምባራስ ካሳ ምርጫ የኋላው ደጃዝማች አራተኛው አጼ ዮሐንስ በአጼ ቴዎድሮስ ተምሮ አድገዋል አጼ ምኒልክ በአጼ ቴዎድሮስ ተምሮ አድገዋል ስማቸው የተጠቀሰው ሶስት ኢትዮጵያውያን እዚህ ኢትዮጵያውያንን እኮ ኢትዮጵያ እንደሚመሩ አውቀው ያ የተማሩ ንጉሰነገስት ናቸው ስማቸው ከተጠቀሱ ነገስታት ጋር አብረው የተማሩ ደጃዝማች የኋላው ራስ መሸሻ የአጤ ቴዎድሮስ ልጃቸው ማለት ነው ከዛም እንደገና ደጃዝማች ጥሶ ጎበዜ የጎንደር ወገራ ወልቃይት ተወላጅ ነክሳለው ብሎ ከአጤ ተክለ ጊዮርጊስ ጋር ጦርነት ገጥመው የሞቱ ሲሆን ደጃዝማች መንገሻ አጥቄ የቆጃም አገው ምድር አውራጃ ተወላጅ በኋላ በአጤ ምኒልክ ዘመን ልዑል ራስ የተባሉትንም እኮ አስተምረው ያሳደጉ ዘመናዊ ትምህርት ቤትን በስኩት የቀድሞ ትምህርት የቀለም ትምህርት ያስተማሩ ውጭ ሀገር በርሳቸው ዘመኑ ወጥተው የተማሩት ነከንቲባ ገብሩ መጥቀስ ይቻላል ከንቲባ ገብሩ ማለት የወይዘሮ ስንዱ ገብሩ አባት ወይም ደግሞ የኮሎኔል ዳዊት ገብሩ አባት ናቸው የሞሃይ አባት ናቸው ብዙ ነገር አጤ ቴዎድሮስ አድርገዋል አጤ ቴዎድሮስ በዚያን ዘመን ለኢትዮጵያ ብቻ ሳይሆን አሁንም እቅዳቸው ብርሃን ሊሆን ይችላል እርሳቸው የተፈጸሙት ከቤተ ክህነት እስከ ዓለም አቀፍ ህግ ዛሬ ድረስ ሲፈጸም ይታያል አጤ ቴዎድሮስ ያወጡት ህጎች ዛሬ ብዙዎች ዓለም አቀፍ ናቸው ለምሳሌ የባሪያ ንግድ ሌላውንም መጨመር ይቻላል ከግብጽ ተገዝተው የሚመጡ ጳጳሳት በእነሱ ሀገር የሌለ የበዓላት ብዛት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሰርቶ እንዳይበላ አድርገውት ነበር ለዚህ ወንጌሉን በቅጡ ያልተረዱ የኛው የህዝብ ቄሶች ዛሬ በዓል በመሆኑ አትረስ አለበለዚያ አውግዛለሁ ይያሉ ህዝቡን ሰርቶ እንዳይበላ አድርገውት ነበር ለዚህም አጤ ቴዎድሮስ የፈረዱት ፍርድ ዋቢ ነው ይህም ከመጽሐፉ ተካቷል ዛሬ አንዳንድ ግለሰቦች የሰረኛው ቡድን የአጤ ቴዎድሮስን ውለታ ከምንም ሳይቆጥሩት እንዲያው ሲያወግዛቸው ይገኛል ከዚህ ላይ አንድ ያልተረዳቸው ነገር ያለ ይመስለኛል ከዛሬ 144 ዓመት በፊት አጤ ቴዎድሮስ አፈሩን አቅልጠው መድሰርቀው ነበር ነገር ግን እርሳቸውን የሚነቅፉ ምሁራን ወይም ቡድኖች መርስ ያልሰሩ አጤ ቴዎድሮስ መወቀስ ያለባቸው በነበሩበት ዘመን እንጂ በዛሬው ዘመን ሁኔታ መገምገም የለበትም በነገራችን ላይ እኔ አጤ ቴዎድሮስ ሰው አልገደሉም ሰው ገደል አልወረወሩም እያልጻፍኩ አሁንም አልልም ነገር ግን አጤ ቴዎድሮስ አስቀድመው አዋጅ አውጀዋል ከዚህ በፊት ቋንጫ የቆረጥክ ሰውን ባሪያ ብለህ የሸጥክ በዱር በገደል የተሰማራህ ከዚህ በፊት በፈጸምከው ወንጀል ምሬሃለሁ ነገር ግን ይህ አዋጅ ከወጣበት ቀን ጀምሮ ስትፈጽም ብትገኝ ትቀጣለህ የሚል አዋጅ አውጀዋል ደግሞም ጦርነት ሊገጥሙ ሲሄዱ ተሆነ አብደህ ከሽፍታ ጋር እየተባበርክ ግባ ተምራሃል እያሉ ምህረት አዋጅ ያወጁ ነበር የሚሄዱት እንደዚህ ብለው ያወጁ ሂደው ነው ድል አድርገው ሲመጡ ይቅርታ አድርገው የሚለቋቸው ነበር ለምሳሌ የአጤ ተክለ ጊዮርጊስ አባት ደጃዝማች ገብረ መድኅን ተማርከው ነበር ነገር ግን ሸልመው ሰቆጣን እንዲያስተዳድሩ ሹሟቸው ነበር ደጃዝማች ገብረ መድኅን ግን ሸፍተው ሲጓጉ ተማረኩና ተሰቅለው ተቀጥተዋል ሌሎችም እንዲሁ ማየት ይቻላል ሰው መግደል መቼ ዛሬ ቀረ ገደል መጣልና በጋንጃ የታረዱ ወገኖቻችን የምስል ድምጽ ቪዲዮን ሳይቀርቆ ዛሬ ማየት ይቻላል እነዚህ አንዳንድ ተቺዎች ለምን እነዚህን አይተችው ነበር ጠቅለል ባለ መልኩ አጤ ቴዎድሮስን የኢትዮጵያ ህዝብ ሳይሆን የሚጠሏቸው በጣም ትንሽ የሆኑ ግለሰቦች ናቸው እንዲሁም በአሁኑ ሰዓት የአጤ ቴዎድሮስን ያህል በኢትዮጵያውያን ዘንድ የሚወደድ ንጉሰ ነገስት አለ ይያላም ምክንያቱም ሀገሪቱን ከጨለማ ለማውጣት መሰረት የጣሉ ናቸው ሌላዎቹ ፈሳቸው በኋላ የተነሱት በሙሉ ያንን ነው ሲገፉት የነበረ ዘመነ መሳፍንት ያመጣውን ጣጣ እስከ 1983 ዓ.ም ሲገፋ የቆየው የሳቸው ቅርነ ህጎችም እሳቸው የሰሯቸው ህጎች አሁን እንዳልኩት አገር አቀፍ ብቻ ሳይሆን ዓለም አቀፍ ህጎች ነው ያገለገሉ ያሉ ናቸው አጼ ቴዎድሮስ እንዳልከው ወጣቱ ትውልድ ሙሉ ስለሚወድ የሳቸው ምስል ያለበትን ሹራብ እየለበሰ ይታያል የቅርብ ጊዜ ደግሞ ለየት ያለ ጽሁፍ ተጽፎበት ያዩት አንድ ሹራብ ካንተ መጽሐፍ የተወሰደ ነው አዎ አባባላቸው አጤ ቴዎድሮስ ማታ በተለይ እሁድ ማታ ከድንኳናቸው በራፍ ላይ ቁጭ ብለው በገና እየደረደሩ ለኢትዮጵያ እያሰቡ ይህን ይሉ ነበር ይሉኛል ጨካኝ ሐሳቤን ሳያውቁ ምክሬን ሳይሰሙ የሚሉትን ከመጽሐፉ ላይ ወስደው ቲሸርት አድርገው የሰሩት አጼ ቴዎድሮስ ከነሹርባቸው ያምርባቸዋል በስዕል እንደምናየው ነው አንተ በዚሁ ደጎስ ባለው መጽሐፍ ከውጭ ስዕሉ የሚታየው ቴዎድሮስ ዘውድጭ ነው እንዲህ ሆኖ መሳላቸው ግር ያላቸው አልታጡም ምክንያቱ ምን ይመስላል ይሄ ጥያቄ ብዙ ነው ቢያንስ እስከ ትናንትና ድረስ 60 በላይ ደብዳቤዎች ደርሰውኛል ለምንድነው በሹርባ ነው የሚያምርባቸው የሚለው ነገር እኔ ከዚህ ላይ ትክክል አይደለም የሚል እምነት አለኝ አንዳንዶቹ በዌብሳይት ውስጥ ያው የመጽሐፉ ከበር ስላዩ የደነገጡ ሰዎች አሉ እንደሚደነግጡ አላውቅም በነገራችን ላይ ወደ ኋላ መለስ ብለን እንዴ እነዚህ የሚተቹ ሰዎች ወይም ደግሞ ይህን የሚጠይቁ ሰዎች አንድ ታሪክ እንዲያዩ እፈልጋለሁ በ330 ዓመተ ምህረት የነበሩት አጼ አብርሃ ወአጽብሃ ካባሉ ሰው ስለዋቸው ይሄን ካልኩኝ በኋላ እኔ አጥቂ ህይወት በህይወት ሳሉ የተነሱ ፎቶና ዘውዳቸው እየተነጻጸረ ባለሙያ እንዲሳሉ አደረኩ። ስለዚህ አዚ እንደመሆናቸው መጠን ዘውድ እስካለ ድረስ ካባና በትረ መንግስት ይዘው መሳል አለባቸው። አዚ ሄደውስ እንደሞቱ አንድ የእንግሊዝ ወታደር ዘውዳቸው ከራሳቸው ያወልቅ ሲከጅል የጎጃሙ ጀግና ወይዘሮ ምንተዋ የማንን ዘውድ ማን ይወስዳል ከአገሩ ይቀራል እንጂ ብለው ጉሩቦን አንቀው አብረው ተገለዋል። ይህን ታሪክ ራስ መሸሻት የተወሰፈውት በቅርቡ ቀስ ከፍ ያለው መራሂ ናቸው ሶስቱ እንደዋዎች የሚለው መጣጣፋቸው ላይ ያወጡት ያጤ ተደረዘ ዘውድ ከእንግሊዝ ሀገር ወደ ኢትዮጵያ እንዲመጣ ያደረጉ ንግስ ነገዛ ዘውድ ይጥናቸው። ይሄ የራሳቸው ዘውድ ቅርጹን ካገኘ ያጤ ተደረዘ ከመሞታቸው በፊት የነበረው ፎቶ የተገኘ በመሆኑ አስቀድሜ ተጠቀስኩት። በዚህ ምክንያት ነው ሊሳለ ይቻለው። ምናልባት አንዳንድ ሰዎች ዘውዱን ራሳቸው ደጃዝማች ካሳ ሲባሉ አላሰሩትም። ዘውዱ የደጃዝማቹ ኃይለማርያም የስሜን ገዥ ከስሜን እስከ ቀይ ባህር የሚገዙ የነበሩት እሳቸው ያሰሩት ነው ብሎ ካልሆነ በስተቀር። አዎ ዘውዱን ያሰሩት ደጃዝማች ኃይለማርያም ናቸው። ዘውዱ ነግሳለሁ ብሎ ነበር ያሰሩት። ነገር ግን ደጃዝማች ካሳ ደጃዝማቹ ካጠቁ በኋላ የካቲት 5 ቀን በ1845 ዓ.ም በአቡነ ሰላማ እጅ ጎንደር ክፍለ ሀገር ድረስ የማርያም ላይ ነው ዘውድ ይጫን። ስለዚህ ዘውዱ ደጃዝማቹ ቢያሰሩትም አጼ ቴዎድሮስ ነግሰውበታል። ዘውዱም አሁንም በቅጽነቱ ተቀምጧል። በዚህ ምክንያት ነው እኔ አጼ ቴዎድሮስን ካባና ዘውድ በትረ መንግስት አስይዤ እንዲሳል አድርጌ የዛውም ላይ ደግሞ የተለያዩ ፎቶግራፋቸውን በህይወት እያሉ የተነሱ ፎቶግራፍ ራሱ ከመጽሐፉ ከበር ላይ ወጥቷል። የተገኘው ፎቶግራፍ ኮንግረስ ላይብረሪ ነው የተገዛው። ራሱ ብዙ ገንዘብ አውጥቼበታለሁ ስሉን እንኳን ለመግዛት ማለት ነው። ኦሪጅናል ዋናው የመጀመሪያውን ፎቶ እና በህይወት ያሉ የተነሱት ፎቶግራፍና ከሞቱ በኋላ እንግሊዛዊው የሳለው ስዕል ልዩነቱ አነስተኛ ነው፣ ተመሳሳይ ነው። ከዚህ አቋያ ያ የተለመደውን የሹርባውን ነው ሹርባው እንዳለ ሆኖ ዘውዱን የተጫነው ሹርባ ብዙን ጊዜ አጼ ቴዎድሮስ ለምን በሹርባ አይኖርም የሚባለው እሳቸው ያደረጉት ነገር ደብቆታ ሹርባው የሹርባ ሁኔታ ላይ ጎፈሬ ብዙ ጊዜ ፋኖ እንትን ነውና አሁንም አጼ ቴዎድሮስ ፋኖ እንደሆነ ያሳያል። ግን የሰሯቸው እነዚህ 7 ህጎች እነዚህ ህጎች የወጡት ህጎች በስርዓት ለሚያዩ ሰው ግን አጼ ቴዎድሮስ ስርዓት ያወጡ ሰው ከመሆናቸው አቋያ ለምንድነው አንዳንድ ነገር የማይቀየረው በሚለው አቋያ ነው ይልቀየረው ይቻልኩና የኔ እንትን ዋናው ይሄ ነው። ደራሲ አማራ አፈለ ቢሻው ስለ ጭውቱ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። አድማጮቻችን የዛሬው ዝግጅት በዚህ ይደመደማል። ተክሌ ኋላ ነኝ። ደህና ሁኑ። በመዝናኛ ዝግጅቱ ዳግማዊ አጤ ቴዎድሮስን በተመለከተ ከአንድ ደራሲ ጋር ቆይታ ያደረገው ተክሌ ኋላ ነው። አድማጮች ዶቼ ቬለን በ17780 ኪሎ ሄርዝ ማለትም በ16 ሜትር ባንድ በ11835 ኪሎ ሄርዝ 25 ሜትር ባንድ እንዲሁም በ9800 ኪሎ ሄርዝ 31 ሜትር ባንድ መከታተል ትችላላችሁ።